ከአንድ ቦታ እግዚአብሔር ቃል እናነባለን የሐዋርያ ሥራ ምዕራፍ 22 ከቁጥር 12 ስፍራውን በጌታ ስም አነባለሁ በጌታ ስም እንሰማለን በዚያም የሚኖሩት አይሁድ ሁሉ የመሰከሩለት እንደ ህጉ በጸሎት የተጋ ሐናንያ የሚሉት አንድ ሰው ነበር አመሰግናለሁ አሜን ለዚህ ጉባኤ ዛሬ የምስራች አሜን ዝናብ ከዘነበ የሆነ ፍሬ እንዳለ ሁሉ አሁን ለኢትዮጵያ ምድር የዝናብ ጊዜ ደርሷል አሜን የደስታ ጊዜ ደርሷል አሜን የክብር ጊዜ ደርሷል ደርሷል ወደ እግዚአብሔር ወደ እግዚአብሔር ቤት ነቢይ ጋር ወደ ነቢያቶቹ ጋር በስልክም በገስታውሱ ነቢይ ጋር ምን ሄደው ሁሉ ጥያቄ ከተመለሰ በኋላ ሳይሆን ጥያቄዎች እንድመለሱ ነው በሽተኛ ከታመመ ነው አክም ቤት የሚሄደው ተፈውሶ አይደለም አይደለም ከተፈወሰ ተፈወሰ ነው ከተፈወሰ የሚሄደለበትን በሽተኛ ወደ አክም ቤት ለፈውስ ነው የሚሄደው በዛሬ ቀን ብዙዎቻችሁ እዚህ ቦታ መጣችኋል ብዙዎቻችሁ ሲሳካልኝ ይሄዳለሁ ያላችሁ ለብዙ ጊዜ ቆይታችኋል ዛሬ ሳይሳካ ጭምር የመጣችሁ ሰዎች አላችሁ የምስራች አሜን የምስራች አሜን አንድ ደስ የሚል ነገር አለና እናንተ የእግዚአብሔር ሰዎች አገልግላችሁ የምታውቁ ሰዎች አላችሁ እዚህ ቦታ ላይ አራት ሰው በፊት ቆሞ ለአራት ሰው ይልቡና ሐሳብ ተናግሮ መጸለይ ከባድ ነው ሁለት ሰው ቆሞ በፊት በማያሻማ ሁኔታ ለሰውየው የልቡን ጥያቄ እየተናገሩ መጸለይ ከባድ ነው በዛሬ ግን በዚህ ቦታ ላይ የሰማችሁ ያላችሁ ቅዱሳኖች ለእናንተ አንድ ዋና ቁልፍ ሰጥቼ ከዛ በኋላ መጸለይ ጀምራለሁ ዛሬ አንድ ቁልፍ ይሰጣችኋል አሜን አንድ ቁልፍ አሜን አንድ ቁልፍ አሜን የሲከት ቁልፍ አሜን ኢየሱስ ጌታ ነው አሜን በጣም ጎበዝ ከሆናችሁ ከዛሬ በኋላ በእውነት ሌላ ነቢይ ሌላ ሐዋርያ ሌላ ገስታውስ አያስፈልግም እራስህ ነቢይ ትሆናለህ አሜን እስከዚህ በኋላ በኢየሱስ ስም በሉሴ ከእኛ ዘር ማንዘር ከእኛ ቸርች ከእኛ ሀገር እኔ እነሳለሁ አንተ ትነሳለህ አሜን አንቺ ትነሻለሽ እነሳለሁ አህያ ተገኝቷል አሜን አንተም ተገኝተሃል አሜን ለካር ግን በጎን ያለው ሰው አህያ ተገኝቷል አንተም ተገኝተሃል ጌታ ይባረክ አሜን ቃሉ እንዲህ ይላል ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን ይላል ኢየሱስ ክርስቶስን የማይወድ ቢኖር ምን ይሁን የተረገመ ይሁን ምገርም ነው ስለዚህ ኢየሱስን የመውደድ ግዴታ አለብን ኤስ የመውደድ ግዴታ አለብን ኤስ ደስ ካለን ወደን ደስ ካላለን ጠልተን አይቻለም ህፃን ልጅ ቁርስ ካገኘ ይደሰታ ቁርስ ካላገኘ ይናደዳል ከተሳካ ምን ወደው ካልተሳካ ማን ወደው ሳይሆን በህይወት ካለ ድረስ ኢየሱስ ክርስቶስን የመውደድ ግዴታ አለብን ኤስ ብዙ ጊዜ እንደምናየው እንደምታቁም እዚህም ስንጸልይ እንትና ካለን በኋላ የአባቲ ቤት መርገም የእናቲ ቤት መርገም እንላለን ስለዚህ ከዚህ ጉባኤ መካከል ይመስለኛል ሲጀመር በአዲስ ኪዳን መርገም የለም ብኖርም ብዙ ሰው ጸልዩልና ተሰብሯል እንደ ድንገት አምልጦ የመጣ ካለ ዛሬ ከኔ አያልፈም አሜን መርገሙ ይሰበራል ከእናቴ በኩል የመጣ ይሰበራል ከአባቴ በኩል የመጣ ይሰበራል አሜን ኢየሱስ ጌታ ነው አሜን እኛ ግን የማንችለው አንድ መርገም አለ ከሟርተኛ በኩል እንችላለን ከደጋሚ በኩል በጣም እንችላለን ከአባቴ ከእናቴ ከአያቴ በኩል መርገም እሱን እንችላለን የማንችለው ግን መርገም ምንድነው ኢየሱስን ባለመውደድ የመጣ መርገም ኤስ እሱን እኛ አንችልም ይቻላል ዛሬ እንዲህ ይሆናል ጌታ ሲናገር ፈውስ ይሆናል አሜን ለብዙዎቻችን ምሕረት ይደረግልናል አሜን እሱ ሁለት እጅ ከፈርግና እግዚአብሔር ሆይ ብለሲ እግዚአብሔር ሆይ እባክህ ማረኝ ከዚህ በኋላ ላንተ ብቻ እኖራለሁ በኢየሱስም ብሉ ሲያደ በኢየሱስ አሜን አሜን አንተ ያገነ መጠይቃችሁ
ሁሉ ጊዜ እንደምታቁ ገና ወደ ጌታ ሳንመጣ በጌታ ሳንሆን እዛ ቤት እንኳን ይያለን የነሳ አባት አለ አንዳን ሰዎች የነሳ አባት ይላሉ አንዳኑ የነፍስም ይላሉ እኔ ብዙ አልቆየም ልምድ የለኝም ብቻ የነሳም ይሁን ብቻ አለ የሆነ አባት አለ እዛ ቤት ይያለን ቻንስ አግንታችሁ አገልጋይ ኮናችሁ ነው እንጂ ብዙዎቻችን የተኛው ሃይማኖት ተከታይ የሆኑ ሰዎች ስለ ሃይማኖቱ ዲቴል ማወቅ ብዙ አይፈልግም እንዴ ተስፋ ካለ ምታገለግል ከሆነ አገልጋይም አንዳንዱ አይፈልግም አቃሉ ቢየ ስለማያስብ እግዚአብሔር ትልቅ ነው እኛም አናቀው yes አንዳንዱ አቃሉ ብለ ስለሚያስብ ብዙ ማወቅ አይፈልግም ግን አንዳንዱ ለማወቅ አንዳንዱ ለወረቀቱ ይማራል አንዳንዱ ይማራል ብቻ ለብዙ ጉዳይ ይማራል ግን ብዙዎቻችን እንደ ድንገት ስንወለድ አባታችን ካቶሊክ ሆነ ልጅም ካቶሊክ ነው የሚሆነው yes ኦርቶዶክስ በዛው ይከተላል ሙስሊም ሆነ በዛው ይከተላል አንዳንዱ ሃይማኖትም የለም እንደምታቆ አንዳንዱ ብዙ አለ ከኢትዮጵያ ውጪ ሲነዳ አንዳንድ ቦታ ላይ ወሬ እንሰማለን እንጨት የሚያመልኩ አሉ ግድር የሚያመልኩ አሉ ሻማ የሚያመልኩ አሉ አሁን ከገበያ አምጥቶ ቁጭ አድርጎ ከዛሬ በኋላ አንተ የኔ ጌታ ነህ ብሎ የሚያመልኩም አሉ የተለመደ አከት ነው የሆነው አንዳንዱ በዚህ በኢትዮጵያ ውስጥ ዘንዶ የሚያመልካለ አሁን ይሄ ሁሉ ጉባኤ ትንሽ ኢባብ ብታይ በጌታ ስም ብላችሁ ወደ ወንበር ትወጣላችሁ ግን አንዳንዱ ማታ አቅፎ የሚያድርም አለ ሚቀልብን ጭምር አለ እኛ መቼም የማናደርገው በየቀን የሚያደርጉ አሉ ካላዩ መኖር አይችልም ሚቀልቡ አሉ ኢየሱስ ጌታ ነው አሜን እናንተ የእግዚአብሔር ሰዎች ወደ እግዚአብሔር ቤት በመጣችሁ ጊዜ ለእናንተ የመጀመሪያ ፓስተር ማን ነው የመጀመሪያ ሰባኪ ማን ነው በማ በኩል ነው ወደ ጌታ ቤት የመጣችሁ የት ነው ጌታን የተቀበላችሁ ለመጀመሪያ ጊዜ ወንጌል የሰበከው ሰው ማን ነው የሰራዊት ጌታ እግዚአብሔር ካረዳ አንድ ሰው ትውልድን ያጣምማል አንድ ሰው ትውልድን ያቀናል አንድ ሰው ወንጌልን ያጣምማል አንድ ሰው ወንጌልን ቀጥ ያደርጋል የሰራዊት ጌታ እግዚአብሔር ካረዳ በስተቀር የቃል ጉዳይ አስቸጋሪ ነው የጌታ ማከይድም እንደምታቆ ነው ከጠማማው ጋር ለሁሉ ይሆናል ይሄ ቃል ቀጥ ካረከው ቀጥ ነው የሚለው ካጣመምከው ያስከዳል yes እግዚአብሔር ካረዳን በስተቀር መንገድ ካልቀየረን በስተቀር የተኛ ሰው ከእንቅልፍ እንደምነቃ ካነቃን በስተቀር ጉዳይ አስቸጋሪ ነው አሁን ጉዳይ ሁሉ ቀላል ነው እኔ ቅድም ብያችኋለሁ ወሬ አይደለም እኛ ቤት ሁሌ እንደማደርገው እርግጠኛ ሆኜ ልንገራችሁ ከነገ ሰኞ ጀምሮ የፈለገ ይምጣ እንጂ ህይወቴ እንደበፊቱ አይቀጥልም አሜን አከዲ እንደበፊቱ አይቀጥልም አይቀጥልም ንግግር እንደበፊቱ እንደ ቁራ ጮት ብቻ አይሆንም ትናገራለህ በኃይል ይሆናል ንግግሪ የከበደ ይሆናል ግንባሪ የከበደ ይሆናል ጸልያችሁ ታገኛላችሁ ፈልጋችሁ ታገኛላችሁ ታንኳኳለ ይከፈታል እግዚአብሔር ካንተ ጋር ይሆናል እስያነ ኢየሱስ ብሎ ሲያንደ ኢየሱስ ድገሙስቲ ኢየሱስ አንደ ድገሙስቲ ኢየሱስ የሰራዊት ጌታ እግዚአብሔር በዚህ ወር ሶን ይስጣችሁ አሜን የሰራዊት ጌታ እግዚአብሔር በዚህ አመት ሶን ይስጣችሁ አሜን መንገድ የሚያሳይ ሰው ይስጥከ አሜን መንገድ የሚያሳይ ሰው ይስጥከ አሜን በኢየሱስም ሰው ይስጥከ አሜን እስቲ ቀኝ ከፈርግና እግዚአብሔር ሆይ ሰው ስጠኝ በልስ እግዚአብሔር ሆይ ሰው ስጠኝ አሁን የብዙዎቻችሁ ልብ ወደ ጌታ ቤት ያለ ነው የብዙዎቻችሁ አይን አሁን ወደ ጌታ ያለ ነው ለአንዳንዶቻችሁ አባቴ ሰባኪ አይደለም እንደ ሞባይል ካርድ ተፍቆ ብታይ ለአንዳንዱ አባቴ እንደው ለብዙ ለኢትዮጵያ ይልበል እንጂ ለብዙዎቻችሁ አባቴ ጠንቋይ ነው አያቴ
ፈንቀይ ነው ቅድሚያያት ብዙ መናገር አይተበቀብኝም አንቲ አለልክም ይሆናል አባቲ ሄዶ መጥቷል እናቲ ደርሳ መጣለች ከእናንተ ብዙዎቻችሁ እዛበት ነበራችሁ ያልተሰበረ ነገር አለ የመጣ ነገር አለ በአንድ ቤት ውስጥ በአንድ ቤት ውስጥ የፈለገ ይምጣ እንጂ አንድ ሰው ብቻ ሀብታም ሆኖ ሌላ ዘር ማዘር ደሃ ከሆነ ይሄ ሀብታም ሰው ረጅም ዕድሜ አይችልም አባቱ ደሃ እናቱ ደሃ ወንድሞች ደሃ እህቶች ደሃ ሚስት ደሃ ልጆች ደሃ አጎት ደሃ አክስት ደሃ ከተማው ደሃ መንደር ደሃ አንተ ብቻ ሀብታም ብትሆን ዋጋ የለም እንደው እግዚአብሔር ካረዳን አንደ ወዲ ያልክ በመሃል እንደ ሳንዱች ያደርጉሃል ሳንዱች ነው የምትሆነው ልክ እንደዛው ከአይዛብ በተነስተን የእግዚአብሔር ሰው ነው ተብሎ ለመቆም በጣም አስቸጋሪ ነው አባቲ ቀላቢ እናቲ ደጋሚ እንትና ሟርተኛ አጎቲ እንደዛ ዘመዱ እንደዛ አከራይ እንደዛ ጎረቤቲ እንደዛ በብዙ ሰዎች መካከል ብቻ ቆመ እረጅም ቦታ መሄድ አስቸጋሪ ነው ለብዙዎቻችሁ ትጸልያለህ ትሮጣለህ ትደክማለህ አሻዋ ላይ እንደመራመድ ሆነዋል ዞር ስትል በገንዘብ ሳፖርት የሚያደርግ የለም ጸልዮ ሳፖርት የሚያደርግ የለም መንፈስም ይመታ የለም ይልቁን ሰይጣን ደግሞ አንተን ሰው ነው ብሎ ስላሰበ ነገ ሰው እንዳትሆን ሁሉ ውጊያ ወደ አንተ ዞሯል ከዛ ተነሳ እንደፈለጉ ይሄ የሚያክል ምናስ ያነሱብሃል ያንተ አምላክ አንተ ገና ወደ ጌታ ቤት መጣ እንጂ አቅም አላገኘህም በዛም ያንተ አምላክ ያንተም አምላክ የነሱ እንኳን አልሰራንኮ የነሱ ማን ያውራ ያንቺ አምላክ የሚያግዝ የለም የሚጎዳ በስቷል ሞራልን ይመታል አቅምን ይመታል ጻጋህን ይመታል የምላስ ዱላ አለ የሰይጣን ዱላ አለ ያንተ ደግሞ አቅም ማጣትም አለ መቆም ያቃታች ሰዎች አላችሁ እናንተ ሰዎች የምስራች እግዚአብሔር ሰውን ይሰጣል አሜን የሰራዊት ጌታ እግዚአብሔር ከነገ ጀምሮ ሰውን ይሰጣል አሜን እስኪ ቀኝ ከፋ እግዚአብሔር ሆይ ሰው ስጠኝ በልስ ያንተ እግዚአብሔር ሆይ ሰው ስጠኝ እንዲህ ይሆናል ከነገ ሰኞ ጀምሮ ለአንዳንዶቻችሁ ባለቤትሽ እግዚአብሔር እንደ እንጀራ አድርጎ ወደ እጅሽ ያስገባል አሜን እናትሽ ወደ እጅሽ ይገባለች ወንድሞች ወደ እጅሽ ይገባሉ መንደሩን ትወርሳለህ አሜን ጎረቤትን ትወርሳለህ አሜን አከራይ ትወርሳለህ እግዚአብሔር ካንተ ጋር ይሆናል እሺ ወርሳለሁ እንጂ አልወርስም ብለሽ ወርሳለሁ እንጂ አልወርስም አሜን እሺ ቀኝ ከፈልከና ይወርሳለሁ እንጂ አልወርስም ወርሳለሁ እንጂ አልወርስም ድጋሙ አንዴ ይወርሳለሁ እንጂ አልወርስም ወርሳለሁ እንጂ አልወርስም ይወርሳለሁ እንጂ አልወርስም ወርሳለሁ እንጂ አልወርስም ድጋሙ ይወርሳለሁ እንጂ አልወርስም ወርሳለሁ እንጂ አልወርስም ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን በአስቸጋሪ ጊዜ ያንተ አማካሪ ማን ነው ኢየሱስ በክፉ ጊዜ ጠጋ ብለህ የምትናገረው ጓደኛ ማን አለ ኢየሱስ ዳዊት እንዲህ አለ እግዚአብሔርን የሚፈሩትን አለ Yes. እግዚአብሔር የሚፈሩትን ጓደኞች ያረኩላል አደረኩ ላንተ የቅርብ ጓደኛ ምንድነው ስትናደድ ተስፋ ስትቆርጥ ነገሩ ሲበተን ግራ ሲገባ ጠጋ ብለህ የምታማክረው ማን ነው ጥሩ ሰው ከሆነ ልብህ ይጠግናል መጥፎ ሰው ከሆነ ወዝዶ ያስቀማል Yes. ያጠጣሃል አንዳኑ ካልተናደደ ጴንጤ ነው ከተናደደ ጠጪ ነው የሚሆነው ጓደኛው ነው እኔ ዛሬ መጸለይ ፈልጋለሁ የሰራዊት ጌታ እግዚአብሔር ከዛሬ ማታ ጀምሮ ሰውን ይሰጣችኋል አሜን እኔ የሰማው ይሄ ነው የቃል የእግዚአብሔር ነው ከነገ ሰኞ ጀምሮ እንዴት መጣ የሚባል ሰው እስከ ቤታችሁ ይመጣል yes amen እስከ መስሪያ ቤት ይመጣል እስከ ቢሮአችሁ ይመጣል አሜን የሚያሳርፉ ሰዎች አሜን የሚጸልዩ ሰዎች አሜን በገንዘብ የሚያገዙ አሜን በሐሳብ የሚያገዙ አሜን አይዞ በርታ የሚሉ አሜን የሚያናድዱ አይደለም yes የሚያደክሙ አይደለም አይደለም በቀኝ መቶ የሚቆሙ አሜን እግዚአብሔር ሰው ያዘጋጃል አሜን እግዚአብሔር ሰው ያዘጋጃል ያዘጋጃል ደክማችሁ ያላችሁ ሰዎች አለ እግዚአብሔር ሰው ያዘጋጃል አሜን ያዘጋጃል አሜን ተባረኩልኝ እስቲ አሜን አሜን እግዚአብሔር ሰውን ያዘጋጃል አሜን እግዚአብሔር ሰውን ያዘጋጃል አሜን
ምደግፉን አሜን የሚያጽናኑ ያዘጋጃ በርታ የሚሉን ያዘጋጃ አይዞ የሚሉን ያዘጋጃ በምግር የሚያገዙን ያዘጋጃ በሐሳብ የሚያገዙን ያዘጋጃ እግዚአብሔር ሆይ ያዘጋጃ አሜን አሜን ጀላ ፕራዳ ቦሰከ ተረፈደለ ፈሰከ አሜን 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 እናንተ አልገባችሁ ምን ቢል አስረዳችሁ ሊንገራችሁ አበሉኛ አዎ ና ነብይ ጉርሚየ እዛ ጥቂ የቆመ ሰው ይሆን ያ የቆመ ሰው ያምጣልኝ ያው ሲስቀይ ያ የቆመ ሀምጣሱን እጁ ይዘ ያምጣልኝ ሀምጣሱን ና በለ ቶሎ በይ ሀምጣ ቶሎ በይ ለጌታ ለልታ ጭብጨባ ጮት ክብር አምጡስ ና ዜጋ አንተ ቁጭ በሉ አሜን አሜን ሰው ሁሉ ቁጭ ብሏል እኔ ቆመ የሰበኩ ነው እሱ ቆሞ እንዲላል ቃሉ ለሰን ጭምር ነው እግዚአብሔር ሰው ያዘጋጃል ምን አይነት ሰው እዚህ ካንሰር ያለው ከፈርክ ከፈርገ እንን እኔ የሚያሰቃይ እኔ የሚያሰቃይ ከዚህ ካንሰር ፈወስኩ አለ ክብር ለጌታ ለልታ ጭብጨባስ አንደ ቁጭ ብሎ ሲያንደ እሺ አሜን አሜን እሺ አሜን አሜን ይሄው በጌታ ፍዲ ይሄው እዚህ አይደለም ያለው ቁስሉ ያደለም ከጀርባ በጉባኤ ፊት አይመችም እዞ ተጨንቆ ነው ያለው ያለ ነው ለዚህ ሰው እግዚአብሔር በዛደገ ኢለን እንዳዘጋጀ ሁሉ yes በጭንቅ ያላችሁ ሰዎች ከነገ ጀምሮ አሜን እግዚአብሔር ሰውን ያዘጋጃል እግዚአብሔር ሰውን ያዘጋጃል አሜን እስቲ ቀኝ ከፈረ እግዚአብሔር ሆይ በልሲ እግዚአብሔር ሆይ ሰው ስጠኝ ሰው ስጠኝ ሰው ስጠኝ ሰው ስጠኝ ሰው ስጠኝ ሰው ስጠኝ ለዚህ ጉባኤ ዛሬ ማታ የምስራች አሜን ዛሬ ማታ የምስራች አሜን ከእናንተ ውስጥ ለብዙዎቻችሁ ዛሬ ማታ ይሄው በጌታ ፍዴ አሁን ሊሆን ያለው ጉዳይ ማታ ጌታ አሳይቶኛል አሜን ስለ አንዳንዱ አጸለየኝ ስለ አንዳንዱ አስለቀሰኝ ዛሬ መርሲ ይዤ መጥቻለሁ አሜን አሁን የማራ አንድ ጉዳይ አለ አሜን ከዚህ ማታ ጀምሮ እግዚአብሔር ያንተ ይወድ መልካም ያደርጋል አሜን ለብዙዎቻችሁ ከዛሬ ጀምሮ ስር ነቀል ለውጥ ይሆናል እስቲ አንተ ስር ነቀል ለውጥ ወሲ ስር ነቀል ለውጥ ድገም ስር ነቀል ፈውስ ወሲ ስር ነቀል ፈውስ እስቲ ፈውስ ወሲ አንዴ ፈውስ ፈውስ ወሲ አንዴ ፈውስ ፈውስ ወሲ አንዴ ፈውስ አሜን ናሊ ግባል በዚህ በኩል ና ወዚ ለጌታ ለልታ ጭብጨባ ጩኸት አዲስ አበባ ለልታ ጭብጨባ ለጌታ ምን አለ ቢያይልኝ ሰውሉ እኔ አይየው ቁጭ አድርገ እግዚአብሔር ሆይ በርሲ እግዚአብሔር ሆይ እባክህ ስላበበች ስላንተች ስላበበች እባክህ ስለነጻነት እባክህ ፍረድ ግራ ገብቶኛል እዚህ ምን አለ ምን አለ እዚህ ጋር ወረቀት ኪስ ወረቀት ምን አልከኝ ክራይስ ኪስ ወረቀት ለከታ ክብር ሰላው ለንጉሱ ሃሌሉያ አሜን ሶር ሰጣለሁ አሜን ሶር ይልካለሁ አሜን መላእክን ይልካለሁ አሜን ዳኛ ይልካለሁ አሜን እኔ እፈርድልሃለሁ አሜን እኔ እቆምልሃለሁ አሜን ይሄ ቅርያስ ከደገ ሰኞ ጀምሮ እንዲህ ይሆናል አሜን መንግስት ይተባበራል ይተባበራል አይዛቦች ይገዙልሃል አሜን በሮች ይከፈታሉ እግዚአብሔር ካንተ ጋር ይሆናል አሜን ነገሬ አይበላሽም አይበላሽም አምጣ ይሄን ሶም ባታይ ከሳ መጥፎሶ ይከሳ አንተን የገዛ እናት ጭምር ያሰቃዩም ነገር የቆየው ነገር እኔ ዛሬ በዛሬ ቀን በዋላው ችሎታ ቢያልጠና አምልኮ yes በዛሬ ቀን በዋላው አብ ወልድ መንፈስ ቅዱስ ሶስቱ አንድ ላይ በመሆን እኔ መስገብ ወደ መስገብ ለጌታ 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 ክብር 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 ሰይ ይገባሃል ለልታ ኢየሱስ ጌታ ነው አሜን የሰራዊት ጌታ እግዚአብሔር ጣልቃ ባይገባ ይሄ ሰው ሁሉ ብትተባበር የዚህ ሰው ጉዳይ አይቻለም አንተ ለዚህ ክስ ስቃይታል መከራይታል ከተማ ቀይራሃል ሀገር ቀይራሃል ተበድራሃል ተወሳል ተጨንቀሃል ግራ ገብቶ ሞዳት ባለቤትን ከኢትዮጵያ ወደ ውጭ ድረስ ከዛን ተብሎ አቅም የበላ ጉልበት የበላ የብዙ አመት ክስ አሁን ከጫወታ ያዘለ ቀስቤ የማረው ይሄ ነገር
ለሱ ህይወቱን ያበላሸ ነገር ነው እነት ነው እነት ነው ለካ ጌታ በቃ ካለ ሁሉ ጉዳይ ያበቃል አሜን ዛሬ ማታ ጭንገፋ በቃ በቃ ክሳራ በቃ በቃ ለክሶ በቃ በቃ መስገብ በቃ በቃ ክስ በቃ በቃ ጉዳት በቃ በቃ በበሰዎች መጎዳት በቃ በቃ በሚስት መጎዳት በቃ በቃ በባል መጎዳት በቃ በቃ እስያኔ ጉዳት በቃ ብሎ ሳንደ ጉዳት በቃ ሂድ አልኮሊክ ደስ የሚል መስጋና ይዘ በክብር እዚህ ቤት ተመጣለች ሆኖልሃል ጌታን በልልታ በጭብጨባ ክብሩለት አንሷነ ኢየሱስ አይልም ኢየሱስ አንድ ኢየሱስ ሁለት ኢየሱስ ዛሬ ማታ አንድ የማረው ጉዳይ አለ እዚህ ጋር መንገድ አለ አይደለም ልክ ይሄንን መንገድ እንደማየው ጌታ እንዲህ ያደርጋል በእናንተና በጠላቶቻችሁ መካከል ድንበር ይቆማል አሜን ከዚህ በኋላ አይነካህም አይነካኝ ከዚህ በኋላ አይነካህም አሜን ከዚህ በኋላ ማንንም አይነካህም አሜን እስኪ ከዛሬ ጀምሮ በሲ ከዛሬ ጀምሮ በኢየሱስ ስም በሉ ሲያኔ በኢየሱስ ስም ማንንም አይነካኝ ማንንም አይነካኝ ማንንም አይነካኝ ማንንም አይነካኝ እኔ በጌታ መንፈስ እየነ ማለው ልክ ይሄ መንገድ እንደምታይ ከዛሬ ማታ ጀምሮ በእናንተና በጠላቶቻችሁ መካከል ድንበር ይቆማል ይቆማል ከዚህ በኋላ አያደክሙህም አያጠፉኝም አቅምን አያደክሙህም አያጠፉህም ጉልበትን አያደክሙህም አያጠፉህም እስኪ አያደክሙኝም በዚህ አያጠፉኝም በኢየሱስም ሆነላችሁ አሜን ለሰው የማይቻል እግዚአብሔር ይቻላል ንካርግና በጎን ያለው ሰው ከነገ ጀምሮ ጌታ ሰው ያዘጋጃል ከነገ ጀምሮ ጌታ ሰው ያዘጋጃል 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 አሜን አትሉማ አሜን አሜን አትሉማ አሜን ነብይ ይሁን ሐዋርያ ይሁን መልአክ ይሁን ሰው ይሁን ደኛ ይሁን ከነገ ሰኞ ጀምሮ የምትተባበሩ ጆች ይበዛሉ። Yes, amen. የምትቆዱ አይደለ የምትተባበሩ ይበዛሉ። Amen. የምትተባበሩ ይበዛሉ። ይበዛሉ። እግዚአብሔር ካንተ ጋር ይሆናል። ይሆናል። አረ ነገር ይቀየራል። ይቀየራል። አረ ምርኮ ይመለሳል። ይመለሳል። አረ ታሪክ ይቀየራል። ይቀየራል። ስቀኝ ከፈና እንደመጣው እንደዛው አልመለስም። እንደመጣው እንደዛው አልመለስም። ድገሙና እንደመጣው እንደዛው አልመለስም። እንደመጣው እንደዛው አልመለስም። እሺ አልመለስ መሰንዴ? አልመለስም። አሹ በለሰንዴ? አሹ። እሰይ። እሰይ። እሰይ ሰይ ባስተጋሪ ግዘውስ ማንንም መታማክረው ሃሌሉያ ብዙ ግዜ አይታችሁ ከሆነ በየመንገድ ዳር እንደዚህ መንገድ ዳር ያደጉ ልጆች መጥፎች ናቸው እግዚአብሔር ካረዳ በስተቀር ትልቅ ሆኖ ራሱ መጥፎች ናቸው እግዚአብሔር ካረዳ በስተቀር ፍቅር አይቶ አላደጉ በእናት በአባት እጅ ያደገና እናትና አባት የሌለው ልጅ እኩል አይደለም መጥፎ ከሆነ መጥፎ ነው ይቀራሉ ይሳደባሉ ልባቸውም ይሳደባል አይምሮቸውም ይሳደባል አፋቸውም ይሳደባል እንደሚያወሩ ደሞ ያደርጉባል አይታችሁ ከሆነ በአንዳንድ ቦታ ላይ በተለይ እነዚህ ቤት ውስጥ የሚሰሩ ሰራተኞች ህፃን ልጅ ወስዶ ባልቲ ውሃ ላይ ይቀቀላሉ ጭካኔያቸው ይገርማል ወዝዶ እሳት ውስጥ ያስገባሉ ያቃጥላሉ አንዳኑ ከቤት ሰርቆ አውጥቶ ሐረቄ ነው የሚያጠጡ ከዛ ይለምናሉ ህፃን ልጅ ሐረቄ ነው የሚያጠጡ ወይ ሐረቄ ያጠጡ ደግሞ ያስተኛሉ እንዳይጮህ ያደርጋሉ መጥፎች ናቸው እግዚአብሔር ካረዳ በስተቀር ቅድም ብያቸዋለሁ ወደ ጌታ ቤት በመጣችሁ ጊዜ ለመጀመሪያ ጊዜ ያገኘው እንበል ያንተ ፓስተር ያንተ የቸርች መሪ እግዚአብሔር እርቶ እነዚህ በአምስት ኦፊሶች ሐዋርያቶች ነቢያቶች የወንጌል ሰባኪዎች አስተማሪዎችና ረኞች በአምስት ኦፊስ ካመነ አንተም ቀጣይ ደግሞ አማኝ ነው የምትሆነው መንፈሳዊ አባት ካበላሸ ትበላሻለ እግዚአብሔር እርቶ ጥሩ ሰው ከሆነ ጥሩ ነው የምትሆነው እግዚአብሔር አሁንም ሰው ይስጣችሁ አሜን ሐዋርያ ጳውሎስ ወደ ኋላ ሄዳችሁ ታሪኩን ብታዩ ጨዋ ሰው አይደለም በብሉይ ኪዳን እንዳለው ሳኦል ዝም ብሎ ጨካኝም አይደለም yes ጠጋ ብላችሁ ካያችሁ ልቡ ምስኪን ነው ምስኪን ነው ባለማወቁ ግን የሚሰራው ስራ ሁሉ የሚያስጠላ ነው እውነት ሰው ብቻ አይደለም ጌታም እስከምቆጣ ድረስ yes ነቢይ ብላክ አይሰማም ሐዋርያ ብላክ አይሰማም በጣም አስቸጋሪ ሰው እስከሚሆን ድረስ ኢየሩሳሌም ያለው ሰው ሳይንስ ዳማስቆ ያለው ሰው ሁሉ ለማጥፋት እየሄደ ይያለ መንገለ ጌታ ያዘው yes ሰው ይወቀጨው ነገር ነው ወንዮ ግን ወንዮ አይደለም በደም ተይዞ ራሱ ሊያቀኝ
ለገኝ አንተ ማን ተናገረ አሁን አንተ ኮንክ ነብይ ማሰማም ሐዋርያ አሰማ አሁን በደም ስመኝ እኔ አለውና ሁሉ ግዜ የምታሳድደኝ ኢየሱስ ነኝ ኢየሱስ ነኝ አለው እስከዛ ቀን ድረስ ያሳድዳል ከፈለገ ይገርፋል ያስገርፋል ከፈለገ እስም ያሰድባል ብዙ ጉዳይ ያደርጋል ሰውየው ግን ቅን ሰው ነው ባለማወቁ ነው የሚያደርገው ጌታ መጥቶ ተናገረ በክብር ተገልጦ እሺ ምን ሊሆን ሲባል መናገር አልጀመረም ላንተ በሚገባ ቋንቋ ሊያስረዳ የምችል ላንተ መንፈሳዊ አባል ሊሆን የምችል አንድ ሰው አስቀምጨልሃለሁ ሐናንያ ይባላል ሐናንያ ሂድ ሱጋ ሂድ ሱጋ ሐዋርያ ጳውሎስ በደንብ ካያችሁ ሰው አይመስልም የሰራው ስራ የጻፈው መጽሐፎች ድንቅና ታምራቶች በጣም ብዙ ነው ይሄ ሰው ማን ነው ብላችሁ ማወቅ ፈልጋችሁ ወደ ሐናንያ እግዚአብሔር እርቶ ሐናንያ ባይመጣ ኖሮ በራይ ባያሳይ ኖሮ ሐዋርያ ጳውሎስ እድሜ ዘመኑ ሁሉ ያሳድዳል ማይቢ ያገለግላል በተሳሳተ መንገድ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ሐዋርያ ጳውሎስ ምን ልበላችሁ ይሄ ሁሉ ለጻፈው ለሐዋርያ ጳውሎስ መንፈሳዊ አባት አስፈልጓል እንኳን ላንተ yes ይሄ ለጻፈው ሰው ለዚህ ሰው ጌታ ሰው ነው ሰጠው እረጅም ተጀምራለ ግን ላንተ ሰው ያስፈልጋል ሐናንያ ይልስጥክ ገንዘብ ያለው ሳይሆን አቅም ያለው ሳይሆን መሳሪያ ያለው ሳይሆን እንትና እንትና ሳይሆን ላንተ እንደ ሰው ልስጥክ አሜን አሜን ለዚህ ሰው ራሱ መንፈሳዊ አባት አስፈልጓል በዚህ ጉባኤ መካከል ጀግናዎች አላችሁ ዛሬ የማረው አንድ ጉዳይ አለ ከነገ ሰኞ ጀምሮ የተኛ ሰው ከእንቅልፍ እንደሚነቃ እግዚአብሔር ወደ ዋና መንገድ ይቀይራቸዋል አሜን ገና ነጮች ባንተ ያርፋሉ አሜን ጥቁሮች ባንተ ያርፋሉ ያርፋሉ ገና ምርኳቹ ይመለሳል ይመለሳል ኢየሱስ ጌታ ነው አሜን አሁን ከዚህ ጉባኤ መካከል ስለ እውነት እንደ ድንገት አንድ ቀን ብቻ አሁን ካለበት ህይወት ብትወጣ ድጋሜ ለበረከታ ሰዎች አባት የምትሆኑ አሜን ዛሬ ግን በመከራ ውስጥ ሆናችሁ እየዋኛችሁ ያላችሁ ሰዎች አላችሁ ዛሬ አንድ የማረው ጉዳይ አለ አሜን እግዚአብሔር ከዚህ ካለበት ጉድ ለአንደና ለመጨረሻ ጊዜ በዚህ ወር ያሳርፋቸዋል አሜን ጌታ እግዚአብሔር ከዚህ ጉዳይ ያሳርፋቸዋል ያሳርፈኛል ከዚህ በኋላ ብዙ ሰው አባት ሆናለህ አሜን አቅም ትሆናለህ አሜን ጉልበት ሆናለህ ሆናለህ አቅም ትሆናለህ አሜን እግዚአብሔር ካንተ ጋር ይሆናል ይሆናል ከመቶ 20 ሰው በላይ ዛሬ ማታ ራይታ ያላችሁ አሜን ራይታ ያላችሁ አሜን ራይታ ያላችሁ አሜን ሐዋርያ ባትሰማም yes ነብይ ባትሰማም አሜን ወሪዮ ቢጎዳም ንግግር ቢጎዳም ፌስቡክ ቢገባም ዩቲዩብ ቢጎዳም እንኳን ዛሬ ማታ ራይታ ያላችሁ አሜን የማያሻማ ራይታ ያላችሁ አሜን በጌታ ፊት ሆኜና ምናገረው በዚህ በሶስት ቀን ውስጥ የምታዩ ራይ ከጌታ የሆነ ነው አሜን ውጣ ካለ ውጣ ውጣ ሂድ ካለ ሂድ ሂድ ጀምር ካለ ጀምር ጀምር ሁን ካለ ሁን አሜን yes አሜን ኢየሱስ እስቲ አሜን አሜን እስቲ አሜን እንደምታውቁ በእኛ ቲቪ ላይ ካለው ከየትኛው ማስታወቂያ በላይ ኑ ኑ ኑ ኑ ኑ የሚል ማስታወቂያ ነው ትመጣለህ ትቀበላለህ ትውልድ ባንተ እየተረፋል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል እስቲ ቀኝ ከፋል ግን አንዴ ኢየሱስ በሉ ሳንዴ ኢየሱስ እስያና ኢየሱስ በለሳነ ኢየሱስ እስያና ኢየሱስ በለሳነ ኢየሱስ ነብይ ጉርሚየ ና ዚጋ ዮነ አንድ ስም የማይታወቅ ቻይና ስም ይጥራ አንተ ታቃለህ እንዴ በምን ይታወቅ አንተ የምታቆየ እግዚአብሔር ሰው ያሳያል አሜን እስቲ አሜን አሜን በሰማም ባሰማም በዚህ ወር እንዲህ ይሆናል ከተፈጠራችሁበት ከዋናው ጋር ትገናኛላችሁ አሜን እሺ በዚህ ወር ውስጥ ከተፈጠርኩበት ከዋና አላማዬ ጋር እገናኛለሁ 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 እገናኛለሁ
አሜን ሃሌሉያ አሜን እኔ ምሌ ወይ ለሐዋርያ ጳውሎስ ጌታ ምን አለው ወደ ሐናንያ ጋ ወደ ሐናንያ ሂድ ለዚህ ሰውየኮ ነብይ መጥቶ ቢናገር ጳውሎስ አይሰማም አይሰማም ሐዋርያ መጥቶ አይሰማም በግድ ጌታ መጥቶ ምን አለው ወደ ሐናንያ ሂድ ያንተን መልስ ያስቀመቁት ማንንም ጋር ሳይሆን ሐናንያ ጋር ነው በሚገባ ቋንቋ ያስረዳሃል ያስረዳሃል በደንብ ያውቃል እዚህ ለሐናንያ ተን ለጳውሎስ ተናገርና እዛ ደግሞ ሐናንያ ጋር ሄደ ايه تمساساي كون اغزابر بزمنات مكاكل اناندوج اندزي لالو نبيات قال لمن تهدالاچو حواريات قال لمن تهدالاچو اناند اندزي لال اني لاغزابر انجرالو جنني لا اغزابر قال درساچو اي نغراچو اتغبي يالون غفارغنا اغزابر املاك بلو قال درسك بلو اي نغرهم بلو لذا كونو حواري سرا مراف 10 لاي قرنوليوس متانا اندزي يالو صلوته تسمتوال لالو صلوته تسمتوال بلو قطعنا نغرهم مالو لمن ايهن لمسمات انت بقو ايدلهم مالو ይሄን የሚነግርክ አለው በቁርበት ፋቂ በሰሞን ቤት ውስጥ ጴጥሮስ የሚባል በኢዮጵያ ያላለው እሱን አስጠራና አምጣውና ይነግራሃል አለው እግዚአብሔር በዘመናት መካከል ለትውልድ መልስ አድርጎ ያስቀመጠው ማንን ነው ካልከ የሆነ ነብይን ነው አሁን እርግጠኛ ነኝ ዛሬ እንዲብየል ነገራችሁ ፈልጋለሁ ሁኔታን አልፋችሁ መታችኋል የእግዚአብሔር ሰው ይናገራችኋል መልሳችሁ እጃችሁ ይከባል እስቲ አጠገብ ያለውን ገፋርግና እግዚአብሔር አምላክ በለው ሲወጅ በለውስቲ ጀሚሰጥ በለውስቲ ሰው ነው በለውስቲ ለዛ እኮ ነው ለጳውሎስ ሌላ ማንንም ቢመጣ ጳውሎስን ማስረዳት ሚችል የለም በጊዜው በደማስቆ ከተማ ውስጥ የጳውሎስን አቅም መረዳት የሚችል አንድ ሁለተኛ ጳውሎስ እንኳን ቢናገር የሚሰማው ሰው ሐናንያ ነው ሐናንያ ሲናገር መጽሐፉ እንደዚህ ይላል 22 ላይ ቀድም ስታነቡ ሰውየው በእግዚአብሔርም የተወደደ ነው በሰውም የተወደደ ነው ይሄን ሰው ማንንም አለመስማት አይችልም በዘመናት መካከል ሰይጣን አንድ ፕሮግራም አለው ፕሮግራሙ ምንድነው ካላችሁኝ የትውልድን እይታ እግዚአብሔር ከቀባቸው ሰዎች ላይ ማንሳት የእግዚአብሔር ፕሮግራም ውስጥ ደግሞ ምንድነው ካላችሁኝ ለትውልድ መልስ በልጆቹ በኩል ማስቀመጥ አሁን አንዳንዶች ጠንቋይ ቤት ሂዱ ሲባሉ ጥቁር ፍየል ይዘው 50 50 ለሆነ መልስ ጠንቋይ መኪና አይሰጥም አይደለም መኪና ይሰጣል መሪውን የሚይዘው ግን ራሱ ነው አልገባችሁም አዲስ አበባዎች አውስማይ የጠንቋይ ስጦታ ነፃ አይደለም ዋጋ ያስከፍላል እግዚአብሔር ግን በዚህ ዘመን ወደንም ተቀበልንም አመንንም አላመንንም እግዚአብሔር ያስቀመጠልን አንድ ሰው አለ ያ ምንድነው ካልከ የተቀባ ሰው አሜን አውስማይ ለኢትዮጵያ ለአፍሪካ ለቤተ ክርስቲያን ለአብያተ ክርስቲያን ለቀጣይ ዘመን ተውልድ መልስ ማን ነው ካልከኝ መሳሪያ ያዘ ሰው ሳይሆን ቀባት ያዘ ሰው ነው ወይኔ አጠገብ ያለውን ገፋርግና ዛሬ በለውስቲ እግዚአብሔር አምላክ ታሪክን ይቀይራል በለው ከዛሬ በኋላ በለው እንደ ተራ ሰው አትመላለስም አባ መጽሐፍ ቅዱስ እንደዚህ ይላል ስሙኝ ቆይ ስሙኝ ስሙኝ በነገስት መጽሐፍ ላይ አንድ ሴት አለች እቺ ሴት ከነቢያት ወገን ነበር ባሏ ማን ይባላል አብዱዩ ይባላል ሴትዮዋ የነብይ ሚስት ናት ጀነብይ ሚስት ሆና ግን መልስ ፍለጋ የሄደችው ወደ ነጋዴ አይደለም መልስ ፍለጋ የሄደችው ወደ ሀብታም አይደለም ወደ ባለ ስልጣን አይደለም ወደ ተቀባ ሰው ጋር ነው ስማኝ የተቀባ ሰው ውሎ ከማን ጋር ነው ካልከኝ ከእግዚአብሔር ጋር ነው ከእግዚአብሔር ጋር የሚውል ሰው ደግሞ መልስ እጁ ላይ አለ አረ ዛሬ እንዲህ ብዬ እናገራለሁ እርግጠኛ ሆኜ እናገራለሁ ዛሬ መጣችሁ ሰዎች አንድም ሰው ሳይቀር መልስ እጃችሁ ይገባል ወይኔ አጠገብ ያለውን ገፋርግና ዛሬ በለውስቲ ወደ ተሳሳተ ቦታ በለው አልመጣህም በለው ዛሬ በለውስቲ ቅባት ወጅ አለበት መንፈስ ወጅ አለበት እግዚአብሔር ወደሚሰራበት ወደዛ ስፍራ መጣሃል አላቅም ዛሬ የሆነ ሰው አሜን ሲል እጁ ላይ መልስ ገባ አሁን ስማኝ ኢየሱስ ጌታ ነው አሁን የተቀባ ሰው ጋር መጣችና እንደዚህ አለች የእግዚአብሔር ነብይ ሆይ ባሌ አለች ለጥያቄዋ መልስ ምታገኝበት ሁለት ነገር ፈለገች ጀመጀመር እግዚአብሔርን ምን ይላል ይፈራል አለች ሁለተኛ ከነቢያቶች ወገን ነበር ትናንትና የባዓልና ያጸን ነቢያቶች በተገደሉበት ወራት የእግዚአብሔር ነቢያቶች ሊገደሉ ሲሉ ደብቆ ያበላ ነው ማን ነው ባሏ አብዱዩ አሁን ስማኝ ባሌ የነቢያት ወገን ነው አለች እና እኔ ግን አለች እዳ አለብኝ አለች ባሌ ሲሞት ክብር አውርሶኛል ሄደም እዳ አውርሶኝ ነው ሄደዋለች እና ከዚህ እዳ የተነሳ መጥቶ ባለ እዳው ሊወስድብኝ ነው አለች ምንን ልጆችን የሚገርመው ነብዩ እንደዚህ አለ ምን አለሽ አላት በቤቴ አለች ባዶ ማድጋ አለ ዘይት አለ አለች የሚገርመው ዘይቱ ጭላጭ ነው ባዶ ማድጋ አለ ያለችው ሌላ ጨምሬ አላት
ታቃለ የተቀባ ሰው ጋር ስትመጣ ችግር ችግሮ ነው አይቀይርም በመልስ ይቀየራ አይኔ አጠገብ ያለውን ገፋርግና ወደርክም ጣላህም በለው እግዚአብሔር አምላክ በለው መልስ በለው እዚ ቦታ በለው አስቀምጣል በለው ዛሬ በለው ለዛ እኮ ነው እየሱስ እና አብዲዩ እና አሞስ እና ኢሳይያስ እና ኤርሚያስ ሌሎችንም ተመልከቱ እግዚአብሔር በዘመናት መካከል ሐሳቡን ሊገልጽ ሲፈልግ የሚያስነሳው ነጋዴ አይደለም የተቀባ ሰው ነው አሁን ለምን መሰላችሁ ሰይጣን ፕሮግራሙንና አቀዱን አዘጋጅቶ ተነስተዋል ምን ለማድረግ የተቀባ የሚባልን ከመድር ላይ ለማጥፋት ትናንትና በብዙ ድሜ ባስቆጠሩ ሰዎች ዘመን ያልተደረገ ታምራት አሁን የሆነ ነው እኛ ድሮስናቅ ከቆየውበትም ልንገራችሁ ሲጠራ ለምሳሌ በኤም ይጀምር ይባላል አሁን በኤም ይጀምር ብርቆ ነው ያለ አበበ የሚል መጣ ባጁ ስማይ ቃይ ቃይ ስማይ በኤም ይጀምር ብርቅ በሆነበት ዘመን ቢጫ ሻሽ ያረክሽ ይባላል ቢጫ ሻሽ ያረክሽ ይባል ጉባኤ በጠበጣል አሁን ቢጫ ሻሽ ያረክሽ የሚል አይደለም ኪስ ውስጥ ያለውን ገንዘብ ይናገር መጣ አሁን ስማይ ሰይጣን ባይነሳ ነው የሚገርመው ሰይጣን ባያወራ ነው የሚገርመው ሰይጣን ምንም ባይል ነው የሚገርመው ለዛ ኮ ነው ሳኦል እንደዚህ አለው ብትቃወም አለው ጀመውጊያው ብረት ምን ይልባል ምን ይልባል አሁን አጠገብ ያለውን ገፋርግና መቃወም አችልም በለው በቃ መቃወም አችልም በለው በዚህ ዘመን በለው እግዚአብሔር አምላክ በለው ለቤት በለው ለሰፈር በለው ለሀገር በለው የተቀባ ሰው በለው አንስቷል በለው ዛሬ እንደዚህ ሆናል ለተቀበላችሁ ታሪካችሁ ይቀየራል ለተቀበላችሁ ህይወታችሁ ይለወጣል ለተቀበላችሁ የማይዘጋ በር ይከፈታል አጠገብ ያለውን ገፋርግና ወደ ትክክለኛ ቦታ መተሃል በለው ባዶ እጅህን አትሄድም በለው ታምናላችሁ ወይ አዲስ አበባዎች አንድ ሰው ዘሎ አሜን ይበል ይሁንለታ ሃሌሉያ አንሷኔ ኢየሱስ አይልም and hulet sos yesus getana bezer manzer manni yalgebabetin bota awun tgeba echi qenyi kefarge awun qenyi kefarge za quchi ndalachu qenyi gri kefarge lizalilachu we indi yihonal eske zare yaltemokore kezi bola yiddeferal eske zare yaltemokore awun demo yiddeferal kezi bola tikelekelme kezi bola atiyazeme እስ ከዚህ በኋላ በዘንድ ከዚህ በኋላ በኢየሱስ ስም በልሲ በኢየሱስ ስም አልያዝም አልያዝም አልገደብም አልያዝም አልያዝም አልገደብም ቁጭ በሉልኝ ይሳቅ ወደ ቆፈረ ቆፈረ የዛ ሀገር ሰዎች መተው ምን አረጉ የኬሬራ ሰዎች መተው ተከራከሩት እሺ ይሄ ጉርጓድ ተራ ጉርጓድ አይደለም በአባቱ ዘመን የነበረ ጉርጓድ ነው የሚገርመው መጡና እንደዚህ አሉት ይሄ ቦታ ያንተ አይደለም አሉት ሰውየው ያለው በፊሊስጤም ከተማ ነው ይሄ የኪዳን ዘር ነው ይሳቅ የተቀመጠበት ቦታ ፊሊስጤም ነው መተው ተከራከሩት የሚገርመው ቆሞ አልተከራከረም አልፏቸው ሄደ ይላል የተቀባ ሰው ቆሞ ይናገርም አልፎ ነው የሚሄደው አልፏቸው ሄደ ይላል የሚገርመው ሁለተኛ ቆፈረ ይሳቅ ስሙኝ በታች ቆፍሮ ቆፍሮ ውሃ አግኝቶ የጌሬራ ሰዎች መተው ሲያባሩት ይሳቅ አይደባደብም አልፎ ነው የሚሄደው የሚገርመው የጌሬራ ሰዎች ይሳቅን አባረርን ብለው መተው ጉርጓዱን ሲያዩት ውሃው የለም ይሳቅ በላይ ይሄዳል ውሃው በታች ይሄዳል ዛሬ ለአንድ ሰው መልእክት አለኝ እግዚአብሔር ምስክሬን ጌታ እንደዚህ ብሎኛል ያንተ የሆነ ነገር ከጠላት ጃምልጦ እጅ ገባ ኢየሱስ ጌታ ስለዚህ እንዲበልልኝ እሺ አንዱ ዘጉ አይደለም ሌላ ቆፈረ ቆፈረ ዘጉ አይደለም ዘጉ ሌላ ቆፈረ ቆፈረ ያንን አልቻሉም አልቻሉም ሁለት እጃችሁ ከፍ አድርጉልኝ ከእናንተ ለአንዳንዶቻችሁ ደጋሚ ዘግቶብሃል ሟርተኛ ዘግቶብሃል ባለስልጣን ዘግቶብሃል ያንንም ዘግቶብሃል ያንንም ዘግቶብሃል አሁን ዛሬ የማራው አንድ ጉዳይ አለ ከነገ ሰኞ ጀምሮ በማንም የማይዘጋ ምንጭ ይከፈታል አሜን እንዲብል አውጀልኝ እሺ በማንም የማይዘጋ ምንጭ ይከፈታል በማንም የማይዘጋ ምንጭ እግዚአብሔር ይከፍትላችኋል እሺ አጠገብ ያለውን ገፋርግና ሰው የማይዘጋው በለው ጣላት የማይዘጋው በለው ወረኞች የማይዘጉት በለው ትልቅ በር በለው እስቲ የሰራዊት አምላክ እግዚአብሔር በለው እስቲ ይከፍትልሃል በለው አሁን ስሙኝ ኢየሱስ ጌታ ነው ኢየሱስ ጌታ ነው ኪዳን ይኑርባችሁ እንጂ እግዚአብሔር ከናንተ ጋር ይኑር እንጂ
እመኑኝ የትም ቦታ በተሩ ፍራማ እናንተ ነው የምትሆኑት እንዲበልልኝ እሺ ስር ነቀል ለውጥ ይሆናል በህይወታችሁ እንደዚህ ይሆናል ከዛሬ በኋላ ስር ነቀል ማለት የማይደገም ኪሳራ ከሆነ የማይደገም ሀዘን ከሆነ የማይደገም እግዚአብሔር ዛሬ እንደዚህ ያደርጋል መጽሐፍ ሲናገር እንደዚህ ይላል በአባቱ በአብርሃም ዘመን ከነበረ መከራ ይልቅ ምን የሚል መከራ የሚበልጥ መከራ በልጁ በይስሐቅ ዘመን መጣ ይላል መከራ የተለማመዱ ሁለት ትውልዶች ናቸው አብርሃም ያዕቆብ ያብርሃም ይስሐቅ ያዕቆብ ግን የሚገርመው የሆነ ምራፍ ላይ ያዕቆብ ጋር ሲደርስ እግዚአብሔር መጣና በለሊት ላባን እንደዚህ ያለው እስከዛሬ አለው ይሄ ትውልድ በብዙ መከራ የመጣ ነው አለው ግን አለው እኔ አብሬው ነበርኩኝ አለው እና ከዚህ ምሽት ጀምሮ አለው ትነካውና ዋለው ዛሬ ለአንድ ሰው እንዲብየ እናከራለሁ ስሙኝ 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 እግዚአብሔር ጣላት ላይነካቹ ዛሬ ያስጠነቅቃል ከዛሬ በኋላ ስርነቀል ለውጥ በህይወታቹ ይሆናል እስቲ አጠገብ ያለው ስርነቀል ለውጥ በለው እስቲ ስርነቀል ለውጥ ይሆናል በህይወቴ ይሆናል በለው በህይወቴ ይሆናል እነምለ ያቺ ሲዲ ብዙ ቦታ ሄደች አይደለም ደከመች አይደለም ለፈች አይደለም ግን በሽታ እየባሰ መጣ ለብዙ አመት እንደምፈሰው ለብዙ አመት ከ12 አመት ለሚያክል ተሰቃይታለች ጀምሮ ዋጋ አስከፍሏታል ንብረቷን አሽጧል ገንዘቧን ጨርሳ ቤት ውስጥ ያለውን ጨርሳ ቤቷን ሽጣ አልተጻፈም እንጂ በክራይ ቤት ምትኖር ሴት መስለኛለች ነገሯ ሁሉ አብቅቷል ግን አንድ ዜና ሰማች ምን የሚል ዜና ኢየሱስ ሰፈር ውስጥ ያለፈ ነው ቆይ ሴትዮ ባሰባት ነው የሚለው ባሰባት እንጂ አልዳነችም ነው የሚለው ባሰባት ጨመረ ታገለ በዚህ ጉባኤ መካከል ብዙ ቦታ ሄዶ ብዙ ቦታ ደግሞ ብዙ ጉዳይ ሆሮ እየባሰ መጣ እንጂ ሰላም ያጠሶ ወቻለሁ በርካታ ሰው ዘርጉጆቻችሁ ወለሱ ዘርጉ ዘርጉጆቻችሁ ዛሬ እንደዚህ በየመናገር ፈልጋለሁ ኢየሱስ ጌታ ነው ዘርጉጆቻችሁ ከፋር እስቲ ከዚህ በኋላ በሉ እግዚአብሔር አምላክ በሉ ታሪኬን ይቀይራል በሉ ዛሬ እንዲልላችሁ ፈልጋለሁ በርካታ ቦታ እየሄዳችሁ መልስ ላጣችሁ ሰዎች አንዴ በገንዘባችሁ አንዴ በመናችሁ እስከመቼ ድረስ ነው እንደዚህ መሰቃየው የምትሉ ሰዎች እቺ ሴት ኢየሱስን ነካች ለአንዴና ለመጨረሻ ጊዜ የደማምጭ ቆመ ዛሬ እንዲብየ እናገራለሁ ለአንዴና ለመጨረሻ ጊዜ ታሪክን የሚቀይር ወደ ቤቴ ይመጣ እስቲ ከዚህ በኋላ በልስቲ አልሰቃይም በለኝ ከዚህ በኋላ በልስቲ ዋጋ አልከፍልም በለኝ እርግጠኛው ነኝ ልንገር ስማኝ መቼ ነው የኔ ችግር የሚያበቃው ካልከኝ መቼ ነው የኔ ነገር የሚያቆመው ካልከኝ አንድ ነገር ልንገር መጽሐፍ ቅዱስ ይናገር በዮሐንስ 2:1 በዮሐንስ 4:2 በዮሐንስ 5 እነዚህ 3 ሰዎችንም ተመልከቱ ዮሐንስ 9 እነዚህ 4 ሰዎች ተስፋ ቆርጠው የደከሙ ዋጋ የሌላቸው ከዚህ በኋላ መኖር እንኳን ማይፈልጉ ናቸው ግን የሚገርመው ወደ እነዚህ 4 ሰዎችም መፍትሄ ያዘ ቅባት ያዘ ኢየሱስ መጥቷል ዛሬ ስለዛ እንደዚህ ለሃለሁ የተጨነቅበት ያ ማበል ዛሬ የመጨረሻ ይሆናል አሜን ኪሳራ የመጨረሻ ይሆናል አሜን ሐዘን የመጨረሻ ይሆናል አሜን እንዲህ ብለን ጨርሳለን እንዲህ በለልኝ አንድ ሰው ስልኩን ስለዘጋ ልብ አይውደቀ አንድ ሰው ስልኩን ስለዘጋ ልባቹ እንዳይውድቅ እግዚአብሔር ሌላ ሰው ያዘጋጃል እግዚአብሔር ሌላ ሰው ያዘጋጃል ሌላ ሰው ሌላ ሰው ሌላ ከተማ ሌላ ከተማ ሌላ ስራ ሌላ ስራ ሌላ ቢዝነስ ሌላ ቢዝነስ ሌላ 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 አሜን ምን አልከ አንተ ስልኩ ስለዘጋ እሰቅ ቢዘጋ ሲጥና አለ ሲጥና ቢዘጋ ሮቦት አለ ሮቦት እንኳን ቢዘጋ ሌላ ሳበ ያለ ሁለት እጃችሁ ከፍ አርጉልኝ እሺ ድገሙና እግዚአብሔር ያዘጋጀልኝ ዋናው ገናና ብሎ ሳይዘ እግዚአብሔር ያዘጋጀልኝ በኢየሱስ ዋና ጉዳይ ወደ እጃችሁ ይገባል ምርኳችሁ ይመለሳል ይመለሳል ታሪካችሁ ይቀየራል ይቀየራል ዳዊት ብላተና ነው አዎ ጎልያድ ግን ጦረኛ ነው ጦረኛ ነው መሳሪያ አለው ጉልበት አለው ወገቡ መታጠቂያው ራሱ ከባድ ነው የራስ ቁሩ ስፔሻል በሆኑ ብረት ሰሪዎች ነው የሚሰራው ተራ ሰው አይደለም ይሄ ሰው 40 ቀንና 40 ሌሊት እስራኤልን አስፈራርቷል ወንዴ ተባለ እስራኤል ሁሉ ቁጭ ብሎ ነው የሸነው ጀግና ነው የፊሊስጤም መመኪያቸው ነው ግን የሚገርመው ይሄ ጀግና ነኝ የሚለውን አንድ ብላቴና እጠላለሁ ብሎ መጣ ዳዊት ከዛ ሲያይ ዳዊት ልጅ ነው ልጅ ነው ጎልያድ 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 ነው ጎልያድ ነው ከዛ ንጉሱ ምንድነው ያደረገው ካፖርቴ ልስጥካለው እስ ዳዊት እንደዚህ አለ የሚገርመው እንደዚህ ቆሎ ይሄንን ካፖርት አርጎ ሄዶ ጎልያድን ጥሎ ቢመጣ ሳኦል ሰፈር ላይ ብሎ እንደዚህ ይላል በኔ ካፖርት ጣለ ነው የሚለው ዳዊት ግን አንድ ነገር ያውቃል ካፖርትን ያዛለው እና ከጎልያድ ጋር የሚበልጥ ከኔ ጋር አለ
ከጎልያድ ጋር የሚበልጥ ጎልያድ ቁመት አለው 6 ክንድ ነው ያስፈራል ጣዋት ይወጣል ማታ ይገባል በቀን ሁለቴ ነው የሚወጣው 40 ቀንና 40 ሌሊት አስጨንቋቸዋል እስራኤል ሁሉ ፈርቷል ተጨንቋል እነ ኤልያብ አልቻሉ እነ ሳማ አልቻሉ ጦር ያላቸው አልቻሉ አንድ ብላቴና ግን የሆነ ነገር ይዞ ወደ ሰፈሩ መጣ መጣና እንደዚህ አለ አትጨነቋል እና ይሄ ያልተገረዘ ሸለፈት እጠለዋለሁ አለ ምንድነው ምስት ኢየሱስ ጌታ ነው ዛሬ እንደዚህ ብዬ መናገር ፈልጋለሁ ዋናው እግዚአብሔር ከዚህ ስትሄዱ በእናንተ ይጠለዋል ወይ ነው አጠገብ ያለውን ገፋርግና ከዚህ በኋላ በለውስቲ እዚህ በኋላ እግዚአብሔር አምላክ በለውስቲ ከተማ ላይ ቁጭ ብሎ ቦታውን ይዞ ከኔ ውጪ ማንንም የለም የሚለውን መተተኛ ሞርተኛ አንድ ትንቢት ለተንቢላችሁ ሰፈራችሁ ያለ ጠንቋይ እናንተ ወደ ቤት ስትሄዱ ሻንጣ ይዞ ይወጣ ወይ ነው አዲስ አበባ ወይ ነው አዲስ አበባ አጠገብ ያለውን ገፋርግና ከዚህ በኋላ በለው ካንተ ጋር አይቀጥልም በለው እግዚአብሔር አምላክ በለው ዋናውን ይጥልልሃል በኢየሱስም ሟርተኛ ይመታል መተተኛ ይመታል ቁጭ በሉና የልናገር ዘርጉጆቻችሁ እንደዚህ ኢየሱስ ማን ነው የሚገርመው እኮ እንደዚህ ሆነ አባ በማይሆን ሁኔታ ውስጥ ቦታው ለአቅሙ አይመጥነውም ለዳዊት ዳዊት እንደዚህ አለ እግዚአብሔር ከኔ ጋር አለ አለ ወደ ሆነሽ መንደር ወረደ ይልና ጣጣሪ ዞ መጣ እና ጣጣሪ ዞ መጥቶ ዳዊትና ጎልያድ ጎልያድ ዳዊትን ለመግደል ምንም ማድረግ አይጠበቅበትም እንዲህ በቆሙ ቢወርቅበት ይገለዋል ለምን ካላችሁ ጎልያድ በጣም ግዙፍ ሰው ነው ዳዊት ግን አንድ ነገር ያውቃል ጎልያድና ዳዊት አይቻቻሉ ዳዊት ሲደመር እግዚአብሔር እዚህ ኳልስቱ ጎልያድ ይሞታል አሁን ዘርጋጅ ዛሬ እንደዚህ ነው ምለው ባንተ አቅም ያልተቻለ በቤተሰቦቻችሁ አቅም ያልተቻለ ዛሬ ከመያገኛችሁ ቀባት የተነሳ ይመታል እንዴ በልልኝ እሺ እንግዙ ዳዊት ኤምቢሲ ያለው እንዴ ነው ጎለዲኛ እና ቃል ጠንካራ ሰው ነው አንተ ገና በጣም ልጅ ነህ ልጅ ነህ እንግዲህ ሊድ ካልክ እኔ ምን አደርጋለሁ ግን እንዴ ብዬ ቃል አውጣልኝ ዬስ ሂድ እግዚአብሔር ካንተ ጋር ይሁን ምን አለው እግዚአብሔር ካንተ ጋር ይሁን ዘርጉጆቻችሁን አሜን ለዚህ ጉባኤ እንዴ ብላውጅልኝ እሺ ከነገ ሰኞ ጀምሮ ከዚህ ጉባኤ መካከል ሰው ያጣለ ገዘብ ያጣለ ፍቃድ ያጣለ ምንም ያጣ ሰው አለ አንተ ግን እንዴ ብለዚህ ጋርልኝ እሺ ሂድ እግዚአብሔር ካንተ ጋር ይሆናል በልልኝ ዘርጉ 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 ጆቻቹ ኢየሱስ ጌታ ነው ሳኦል ወዶት አይደለም እንደሚያሸንፍም ተማምኖበትም አይደለም የዳዊትን አቅም ያቃል ሳኦል የጎልያድንም አቅም ያቃል ሳኦል ግን አንድ ነገር ተናገረው ሂድ አለው እግዚአብሔር ካንተ ጋር ይሁን እግዚአብሔር መቼ ነው ከዙፋኑ ላይ የሚወርደው ካላችሁኝ የሚተማመንበት ሲያገኝ አሁን ስሙኝ እግዚአብሔር ዳዊት እንደሚተማመንበት ሲያውቅ ከዙፋኑ ላይ ወረደ ማን እግዚአብሔር ዛሬ እንደዚህ ብዬ ልባርካችሁ ፈልጋለሁ እግዚአብሔር እናንተን ሊያከብር ከዙፋኑ ይወርዳል አሁን ስማኝ ከዛስ ዳዊት ጎልያድ ፊት ቆመ ጎልያድ ፊት ሲቆም ለዳዊት አንድ ምሪት እግዚአብሔር ሰጠው አንድ ሰው ማን ላገኝ ና እዚህ ጋር ቢኔ ና እዚህ ጋር ስሙኝ እግዚአብሔር ለዳዊት የሰጠውን አንድ ምሪት ልንገር ዳዊት በዛች እጁ በዛ አቅሙ ቢወረውር ጎልያድን መምታት አይችልም ግን እግዚአብሔር እኔ አብሬ ካለው ብሎታል ከዛ እንደዚህ ያለው ለዳዊት ዳዊት ሆይ አለው አቤ ሲለው ካንተ የሚጠበቀው ድንጋዩን ወርወር ነው አለው እና ማስመታት የኔ ይሆናል አለው ወይኔ አልገባችሁም ኤውላባ ከዳዊት የሚጠበቀው ድንጋይ ወርወር ነው መምታት አይደለም ዳዊት ጭንቅ ድንጋይ ወደው ላይ ቢወረውር እግዚአብሔር ጎልያድን ወደ ላይ ያደርጋል ከዚህ ሰዓት ጀምሮ እንደዚህ ይሆናል እናንተን ቤታችሁን ጤናችሁን ያስጨነቀ ያበላሸ ዋናው አውሬ ዛሬ ማታ ይሞታል ሁለተኛ የልናገርና ልጨርስ ከዛሬ በኋላ በሚትገቡበት ቦታ ሁሉ በሚትገቡበት ሰፈር ሁሉ በሚትገቡበት መስራ ቤት ሁሉ እግዚአብሔር ከናንተ ጋር ይሆናል ሃሌሉያ አሜን እሺ ቁጭ በሉላችሁ እንዴ የማመልከው አምላክ እግዚአብሔር አሁን ካለህበት ጉድ በዚህ ወር ነፃ ያወጣል ከዚህ ጉድ ያወጣል ከዚህ መከራ ያወጣል ያወጣኛል ከዚህ ችግር ያወጣል አሜን ሆኖ ታገኛለህ አገኛለሁ አልቆ ታገኛለህ አገኛለሁ እስ ቀኝ ከፈርግና አንዴ ሆኖ አገኛለሁ ሆኖ አገኛለሁ አልቆ አገኛለሁ አልቆ አገኛለሁ ሆኖ አገኛለሁ ሆኖ አገኛለሁ አልቆ አገኛለሁ አልቆ አገኛለሁ ሆኖ አገኛለሁ ሆኖ አገኛለሁ ከነገ ጀምሮ ጌታ እግዚአብሔር እንዲብሎኛል ሂድ
እኔ ካንተ ጋር ይሆናለሁ አሜን እግዚአብሔር ይቀድማቸዋል አሜን እግዚአብሔር ይከተላቸዋል